ብሔራዊ ባንክ በወቅታዊ ጉዳዮች ምክንያት እጥረት እንዳያጋጥም የላቀ አስተዋጽኦ ላበረከቱ ተቋማት የመገናኛ ብዙሃንና ታዋቂ ግለሰቦች እውቅና ሰጠ። በስድስት ወራት ውስጥ ብቻ 146,000 በላይ ሰዎች ደምለግሰዋል ተብሏል። ሄለን ታደሰ ተጨማሪ አላት። በወቅታዊ ጉዳዮች ምክንያት እጥረት እንዳያጋጥም የላቀ አስተዋጽኦ ላበረከቱ እውቅና በተሰጠበት መድረክ ላይ ተገኙት። የጤና ሚኒስትሯ ዶክተር ሊያ ታደሰ በኮቪድ-19 ወረርሽኝ ምክንያት በርካታ ሀገራት እጥረት ቢያጋጥማቸውም በኢትዮጵያ ግን ችግሩ እንዳልተከሰተ ገልጸዋል። በተለይም ባለፉት 6 ወራት ደግሞ በኢትዮጵያ የደም ክምችት እጥረት እንዳይፈጠር የነበረው የህብረተሰቡ ተሳትፎ ከፍተኛ እንደነበረ ማስታውቀዋል። በተለይ ባለፈው አመት ባለማችን ሆነ በሀገራችን ከፍተኛ ችግሮች ተከስተዋል። ዛሬ ምን እየተገናኘ ነው? በእንደዚህ አይነት አስቸጋሪ ወቅት የሰው ህይወት ለማዳን አንዱና ከፍተኛ ሚና የሚጫወተውን የደም ልገሳ በማድረግ የላቀ አስተዋጽኦ ላበረከታችሁ ግለሰቦች፣ ተቋማት ምስጋና ለማቅረብ ነው። የኮሮና ቫይረስ ወረርሽኝ በተከሰተበት ወቅት በተለይ ወደ መጀመሪያው አካባቢ በዓለማችን የተለያዩ ክፍሎች ደም ባንኮች ያደጉ ሀገራትንም ጨምሮ ከፍተኛ የሆነ የደም እጥረት አጋጥሟቸዋል። በሀገራችንም በቫይረሱ መከሰት ተከትሎ ለተወሰኑ ጊዜያት በደም ልገሳ ዙሪያ መንቀሳቀስ ቢታይም በተደረጉት ጥሪዎች መሰረት በሁላችሁም ትብብር ሁኔታዎች ወዲያው ተሻሽለው ከፍተኛ የሆነ ሀገራዊ ንቅናቄ በመፍጠር የደም ለጋሾች ለኮቪድ እንዳይጋለጡ ደህንነታቸውም ተጠብቆ ደም መለገስ የሚችሉበትን ምቹ ሁኔታ የደም ባንኮቻችን በማጠናከር በማመቻቸት የደም ክምችት በከፍተኛ ሁኔታ እንዲሻሻልና በወረርሽኝ ጊዜ ቢሆን የማይቆመውን የወሊድ የወላዶችን ፍላጎት እንደዚሁም በተለያየ ህመምና አደጋ የሚጋለጡትን ህይወት ለማዳንና ለመታደግ ተችሏል። ቫይረሱ ወደ ኢትዮጵያ በገባበት ወቅት ደም የማሰባሰቡ ስራ ላይ መቀዛቀስ ታይቶ እንደነበር ጠቅሰው በተሰራው ንቅናቄ ህብረተሰቡ በከፍተኛ መነሳሳት ደም መለገሱን ተናግረዋል። በዚህም ተቋማት፣ የመገናኛ ብዙሃንና ታዋቂ ግለሰቦች ህብረተሰቡን በማስተማር ጉልህ አስተዋጽኦ አድርገዋል ብለዋል። በደም ልገሳው የበርካታ ሰዎችን ህይወት መታደግ እንደተቻለም ገልጸዋል። ከዚህ ጋር ተያይዞ እንግዲህ በአማካይ በወር ሊሰበሰብ የነበረው የደም መጠን በሀገር አቀፍ ደረጃ ከ20,000 እስከ 25,000 ከረጢት ደም የነበረ ሲሆን በነበረው ርብርብ ግን በዚህ ዓመት በስድስት ወር ውስጥ በአዲስ አበባ ብቻ ከ44,000 በላይ እንደዚሁም በሀገር አቀፍ ደረጃ ከ146,000 በላይ ሰዎች ደም ለግሰዋል። ይህም በጣም ጥሩ ከፍተኛ ውጤት የተገኘው እዚህ የተገኛችሁትም ያልተገኛችሁትም ሁላችሁም ባደረጋችሁ ትብብር በመሆኑ በድጋሚ በእናንተ ልገሳ ህይወታቸው መታደግ በተቻለው የደም ተጠቃሚዎች ስም ምስጋናችን ይድረሳችሁ። የብሔራዊ ደም ባንክ ዋና ዳይሬክተር ያረጋል ባንቴ በበኩላቸው ደም መለገስ በህብረተሰቡ ዘንድ ባህል እንዲሆን መገናኛ ብዙሃን፣ ተቋማትና ታዋቂ ግለሰቦች ከፍ ያለ አስተዋጽኦ ማበርከታቸውን የገለጹት ይህንን ከፍተኛ የህዝብ ንቅናቄ አምና በአንድ ጀንበር ከ10,000 ደም በላይ ለማሰባሰብ በተሰራው ስራ እንዲሁም በኮቪድ ወረርሽኝና የህግ ማስከበር ሂደቱ ላይ ከጎናችን እንደነበራችሁ ለመመሰጋገን በዛሬው ቀን እንኳን አደረሳችሁ። የመከላከያ ኢንዶክትሬሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ህብረተሰቡ በህግ ማስከበር ዘመቻ ወቅት ለመከላከያ ሰራዊት ደም በመለገስ ላበረከቱ አስተዋጽኦ ምስጋናቸውን አቀርበዋል። የደም እጥረት እንዳይፈጠር ደም ለለገሱ የፌደራልና የአዲስ አበባ ተቋማትና ግለሰቦች እውቅና የተሰጣቸው ሲሆን ባላገሩ ቴሌቪዥንን ጨምሮ ጥረቱን ለደገፉና ማህበረሰቡን በማንቃት ሚናቸውን የተወጡ የመገናኛ ብዙሃንም ምስጋናንና እውቅናን አግኝተዋል።